እንደልምድ ሳይሆን እስቲ አንገቶቻችሁን ዝቅ አርጉና ምንድነው ዛሬ ልትነግረኝ የምትፈልገው ቃል እኔም ባሪያ ሰማሃለሁ በሉ በጸሎት መንፈስ ይያልን ከእግዚአብሔር ቃል አንብ የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ ቄኔዛዊውም የዮፌኔ ልጅ ካሌብ አለው ላምላክ ሰው ለሙሴ ስለኔና ስላንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ የእግዚአብሔር ባሪያ ሙሴ ምድሪቱን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ 40 ዓመት ሰው ነበርኩ እኔም በልቤ የነበረውን ቃል መለስኩለት ከኔ ጋር የወጡ ወንድሞቼ ግን የህዝቡን ልብ አቀለጡ እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽሜ ተከትለሃልና እግሬ የረገጠውን ምድር ላንተና ለልጆች ለዘላለም በርግጥ ርስት ይሆናልና ብሎ ማለ አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ አሁንም እነሆ ለኔ ዛሬ 85 ዓመት ሆነኝ ሙሴም በላከኝ ጊዜ እንደነበርኩ ዛሬም ጉልበታም ነኝ ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬም ለመዋጋት ለመውጣትና ለመግባት ጉልበቴ ያው ነው እግዚአብሔር አባት ሆይ ንገረን ባጽናናት ተክሳጽ ምክር ቢሆን በወደድከው መልክ ወደ ያንዳንዳችን ቃልህን እንድትልክ እጠይቃለሁ እኔንም ታናሹን ሰው አልፈ ተናገርብኝ ሁሉን ለታመኑ ጆች አደራ አሳልፈ ሰጠው በጌታ በኢየሱስ ክርስቶስ ስም አሜን ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በኢያሱ ምዕራፍ 14 ተቁጥር 6 ጀምሮ ያለ ነው። ኢያሱ ምዕራፍ 14 ተቁጥር 6 ጀምሮ ያለ ነው። ርዕስ መያዝ የምትፈልጉ ሰዎች የምናገርበት ርዕስ በማያምን ትውልድ መካከል የተገኘ አማኝ በሚል ነው። በማያምን ትውልድ መካከል የተገኘ አማኝ በሚል ነው የምናገረው። ካሌብ እንግዲህ ሲባል ብዙ ጊዜ የምናቀው ሰው ነው። የእምነት አርበኛ ጀግና ከሆኑ ከመጽሐፍ ቅዱስ ውስጥ ስማቸው ከተጠቀሱ መካከል አንዱ ነው። እና በተለይ እዚህ ምዕራፍ 14 ላይ ከተጠቀሰው ሐሳብ እግዚአብሔር ለኔ ያስተማረኝን አስተምራችኋለሁ ለእናንተም ደግሞ በዚህ ውስጥ እንደሚናገራችሁ አመናለሁ። ይሄ ምዕራፍ 14 ስትመለከቱ ኢያሱ ከሙሴ በኋላ መሪ እንደሆነ ታውቃላችሁና በውጊያ የኢያሱ በነገራችን ላይ የመሪነት ዘመን የውጊያ ዘመን ነበር። ሙሴ ምድረ በዳውን ነው ያው ከህዝቡ ጋር የህዝቡ ማጉረምረምና የምድረ በዳው ፈተና ነው ብዙ ሲያስቸግረው የነበረው። ኢያሱ ግን ከህዝቡ ባለፈ ሌሎቹን እነኛን 31ን ብርቱ ነገስታት የተጋጠመው ኢያሱ ነበር። እና ርስት ያካፈለ ያለ ነው እንግዲህ ቁጥር 6 እዚህ ምዕራፍ 14 ቁጥር 6 ላይ ሲደርስ እንዲህ የሚል ቃል ይላል። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ ይላል። ቄኔዛዊ የዮፌኔ ልጅ ካሌብም አለው ላምላክ ሰው ለሙሴ ስለኔና ስላንተ እግዚአብሔር በቃዴስ በርኔ የተናገረውን ታውቃለህ አለው ይላል። ይሄ የይሁዳ ልጆች ወደ እሱ ቀረቡ ሲል እንግዲህ አንድ እንድታስተውሉ የሚያስፈልገው ነገር ካሌብ ከይሁዳ ነገድ ነው። ከ12ቱ ሰላዮች ሲላኩ እያንዳንዳቸው ከየነገዳቸው ሲመረጡ የተመረጠው ካሌብ ነበር። ከይሁዳ ነገድ ነው የተመረጠው። አሁንም በዚህ ቦታ ላይ ርስት ልክ ሲጠየቅ እንዳለ የይሁዳ ሲመጣ እሱ ግን ወጣ አለ። አንድ ትልቅ ሰው እድሜው 85 የሆነ ግን ውስጡ እንደ አንድ ትኩስ ጎረምሳ የሆነ አንድ ታላቅ ሰው ቀደም አለመጣና ኢያሱ አለው ታስተውሳለህ ከቃዴስ በርኔ አለው ያምላክ ሰው ሙሴ እኔናን ተልኮን ነበር አለው ያን ጊዜ እግዚአብሔር የተናገረው ነገር ነበር ይላል። ሃሌሉያ። እና በዚህ ታሪክ ውስጥ ታዲያ ምንድነው ያየኸው ካላችሁኝ በተለይ ይሄ ሰው የተመለከትኩት ጽኑ እምነት የነበረው ሰው ነው። የማይናወጥ እምነት ታውቃላችሁ? የማይናወጥ። ለምንድን ነው ይሄን የምለው?
ምንም ነገር በዙሪያው የሚያበረታታ ኢንካሬጅ የሚያደርግ ነገር በሌለበት ቦታ የሚያምን ሰው አሜን በሉስቲ አይ ስለ አብርሃም እንደዛ ተነግሯል ስለ አብርሃም ሮሜ ምዕራፍ 4 ተቁጥር 16 ጀምሮ ሲናገር ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ ለሙታን ሕይወትን በሚሰጥ የሌለን ነገር እንዳለ አድርጎ በሚጠራ ባምላኩ በእግዚአብሔር ፊት የሁላችን አባት ነው ይላል ምንድነው የሚለው የተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ የሚለውን ቃል በሌሎች ትርጉሞች ምን እንደሚሰቃል against all hopes ነው የሚለው የሚታይ ነገር በሌለበት ነገሮች ያከተሙ በሚመስሉበት አልቋል በተባለበት ቆሞ እግዚአብሔርን አመነው ይላል እቴ እግዚአብሔርን የምታመኙ እስከ ድረስ ነው አንተስ ወንድሜ በእግዚአብሔር ላይ መታመንህ እስከት ነው መቼም ስለ እምነት ደህንነት የመሰረታዊ ክርስትና ትምህርት ስትማሩ እምነት ደረጃዎች አሉት ብለን አስተምረናል አይደለም ትንሽ እምነት የሚባል ትልቅ እምነት የሚባል የማያድን እምነት ብለን ተምረናል ዛሬ ግን ምነግራችሁ ከብዙሃኑ ወጣ ያለ እምነት በእግዚአብሔር ስም ከመጠራው ህዝብም ወጣ ያለ እምነት እግዚአብሔር ካንቺና ከኔ ይፈልጋል ኢየሱስ የተባረከ ይሁን እና ይው ስለ እምነት መጽሐፍ ቅዱስ መቼም ሙሉ መጽሐፍ ቅዱስ ስለ እምነት ነው የሚያወራው አይደል ምንም ጥያቄ የለው መጽሐፉ ራሱ የእምነት መጽሐፍ ነው በተለይ ይሄ ኢሳይያስ 40 ቁጥር 31 ላይ ምን የሚል የእግዚአብሔር ቃል አለ እግዚአብሔርን በመተማመን የሚጠባበቁ ግን ይላል አይደል? እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይደክሙም፣ ይሄዳሉ አይታክቱም ይል ቃል አለ። ይው እግዚአብሔርን በመተማመን አሁን ንስር ክርስቲያን የሚል ነገር ብዙ ጊዜ እናነሳለን አይደል? ተምረናል ስለ ንስር ክርስቲያን ከ10 አመት በፊት። ንስር ክርስቲያን አንድ ቃል ይገለጥ ከተባለ ምን እንደው ታውቃላችሁ? መጽሐፍ ቅዱስ ውስጥ የተገለጠው እግዚአብሔርን በመተማመን መጠበቅ ነው ይላል ተስፋ ሳይቆርጡ ነገር በጨለመ ጊዜም እግዚአብሔርን እጠብቃለሁ ማለት ነው እንደሱ የሚሉ ሰዎች ደግሞ ኃይላቸው ይታደሳል እርጅና አያሸንፋቸውም ነው የሚለው ሃሌሉያ ይሄው ካሌብ ይሄን ነው የሚነግረን የ85 አመቱ ሽማግሌ ሌሎች ጎረምሳዎች በ30ውና በ40 ውስጥ ያሉትን የማይደፍሩትን ድፍረት ነው የሚናገረው በእግዚአብሔር ላይ መታመኑ ነው። እሺ ወደ ነጥቦቹ ልግባ ከዚህ ክፍል ውስጥ የተማርኳቸው አንደኛ በዚህ ሰው ህይወት ውስጥ ያየሁት በፍጹም ልቡ አምላኩን ተከትሎ ነበር። በፍጹም ልቡ እግዚአብሔርን ወይም አምላኩን ተከትሎ ነበር። እዚሁ ቁጥር 8 ላይ ምን ብሎ ይላል? ከኔ ጋር የወጡ ወንድሞቼ ግን የህዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽሜ ተከትልሃልና አለኝ ይላል። እግዚአብሔርም ራሱ በዘሁልቅ ሲናገር ባሪያዬ ካሌብ ግን ፈጽሞ ተከትሎኛልና ወደ ገባበት ምድር አገባዋለሁ አለ። ፈጽሞ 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 የሚል ቃል ተደጋግሞ ታያላችሁ። ለመሆኑ የፈጽሞ ምንድነው? ፈጽሞ መከተል with wholeheartedly ነው የሚለው በሙሉ ልብ ነው የተከተለው ባልተከፋፈለ ጥርጥር በሌለበት ምንም ነገር ቢያይ ካሌብ ወደ ግራና ወደ ቀኝ አይልም በሙሉ ልቡ ነው እግዚአብሔርን የተከተለው እዚህ ክፍል ላይ ብቻ የሚገርማችሁ እዚሁ ምዕራፍ 14 ላይ ማለት ነው ደጋግሞ ምን ይላል መሰላችሁ እግዚአብሔር እንደተናገረኝ እግዚአብሔር እንደተናገረ ይላል ይሄው ቁጥር 6 ላይ እንደዚህ ይላል የይሁዳ ልጆች በጌልጌላ ወደ ኢያሱ ቀረቡ የቀነዛው የዮፈኔ ልጅ ካሌብም አለው አምላክ ሰው ለሙሴ ስለኔና ስላንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ይላል ገባችኋል የተናገረውን ይላል ከ40 አመት በኋላ እኮ ነው
زكلنا قطر عصر لاي دقمو من إلال إنهو إغزيابير لموسي يهنن قال كتنا أقربوها لا إلال إنده تنا أقربو نميرو هونم زك بلوها هونم قطر عصر هولت تلاي من إلال إغزيابير إنده تنا أقربو أساد دا چوالو إلال إغزيابير إنده تنا أقربو إلال سويو يقومو بهوني توش لا أدلو يقومو بميعونا غر لا أدلو بمي مسل جزيم بمي مسل جزيم سانتوك اومو من نجرو يتنجرو كالاي ملكوتاو يوكال كمان بلاشنا في دونا يوكال يامنال كزيتنسا اربع مستعمت بوالا امنتو عالدكام منبر يو ايه سويي تملكتو تصفون اربع مستعمت عالتفصلتم نوال مكتوب إزار أربعة مترو إزار أربعة مستعمت نينجرو يا أربعة مس أونين على هون سمعنا مستعمتونو أربعة مستعمت يتبكانو إن عندي دينك إيه نجر من دوتها قال لا شو نزك في الليل من إلال إن نجين أربعة مستعمتات إخزيابير أنورين إلال آمين بلوستي يقول إخزيابير بتككلس كتكتل كودرس برنامو بهيوتي فتسمالنجي من غيرني موت عقله يسوس يتمار ركيهون دنگتني اكسيدنت اقلهم لمن مساله يا سراويت جيت اغزابير تامين سلهونه انت كتراقص قالوطا انت كمسمرو ولفت سكالالش درس ككبرش غار تگنانيالش ايهن سيل هي سو زمبلو انداي مسله بزورياو ينبرو غوادنيوچون بمولو مدربدا قبرون سنت ايالان يطور مريوچ جگنوچ سيودقو ايتوال امان يمي مسلو سووچ سيقبرو ايتوال قبروال بزوچو سيوالكو اسو گن من يلال مسله ادميو يچمرم سين ورسالو يلال من عينت لب يلالو مسله زهول 14 24 لاي نو قدمي نگركواچو باريه كاليب گن ليلا منفس كرسو گار سلهونه فصموم سله تكتلين بلو اگزابير مينناگرو زهول 24 14 24 لاي نو يو بمولو لب مكتل الله بجمش لب مكتل الله يقول بمولو لب يتكتل سونا بجمش لب يتكتل سو عندنا تدرب بمولو لب يتكتل سو هول جزء عندي ثرجة يتكتل لونه موج أفضل جو مهير نو ميسبو بمولو لب يتكتل سو جن كل جزي لمن ملس يا السؤال ايه قالاچو من عين النوم اند امان عند مكر لم كراچو كنتو قال اتناغرو بهيوتاچو لا يسرال كل جزي اشنافي اند هوناچو تناغرو كنانته يتنسى ادلما ايه اهو نكو اني سل دل ساورا اني ماني سلني كتورا منم موراتم يلبتم سلا جيتا كتورا غن سلا دل موراتي يلبتم امين بلستي علبت كل غزي اشنافينت تناغرو سنفنا تناغرو يو مصحف مندميل تاقال بمدربدا لتاسقرن اوطاهن بلوال علو لموسى متانا اغزابير بمدربدا لتاسقرن اوطاهن بلوال بمدربدا يقرالو علو كاليب غن قال باري كاليب غن فصمو تكتلونيالنا ود جبابت مدير اغبوا الله حالين يلا ليلو مسدنكاي نجر من دول نغراچو كاليب كو لسللا سيهد ايتوال اي يا يهونا يسمعو نجر عندي كولار لبل انفورميشن ليلوچ سمتاو نو اسو كن ايتوال اننيان جاينت يهونو سماي سب يسماي زباري مياكاكلو سووچ ايتوال من اني جغنا نو يسوس يتبارك يهم اي فرام يأمنت سو اي فرام بكزيابير عين سلمي اي بكزيابير حيل سلمي وطعنا سلمي قبا عشان نافينو لزينو تسعادك قن بأمنت بيوتي نورال اللي توالو موت همي لو نقر كو ياللنو عبق قال همي لو نقر ياللسو قن هيدالو يلال قطلال لو عملاكي ودنقرين كبر قبالو يلال يسوس يتبارك يهم بفصم لبو تكتلوا
يو سلام مكتل هي بفصوم لب ميلون مسحاف كلوس لاي ساتانا إخبار نجاروتشن دي درجولة طول الجزيم يفلق بمولو لبنو هي اللادل روميت ونو منور يفلق مخبار آمين بلوستي هي كافي لسو كافي لليلة يفلق أي نور من الزمن دوم لذي مسحاف كلوس ستاتانو لقيت علنا نفكر سينجر زداقم سدست كارات سكامس بفصوم لب بفصوم هيله بفصوم حساب بفصوم نفسه اغزابير املاكن ودد نميل بمولو لب نميل بمولو حساب مولون ستاو كودد كندسو نو متودو يلال اغزابير بمولو نو ميفلقو امنتاچنم بفصوم لب انديون مصحف قدس يازال مثالي 3 5 لا بفصوم لب باغزابير تامن يلال قدم اندالكواچو بمولو لب مالتنا يو عندني ماشي بقول لك أنا أمانيوش نحن of course زي يمت أنا وارد أماني على ورسو زي لي متى يشدم جن ونتنيا أماني نت إيه عدل هي معاملة كتورونو إخباري تمسك قريب يا أماني نت ميزانو جني عدل بماي تشال نجر كبار بهون إخزي سن فتن يانغ زي إمنت ما وطعتني تشال لنوي تبلن بنتيجو يانينو إمنت يم يسفلكو يا أنداني خالي سيقتمن من تنو من نارجو ثولو بخزابير لا رف مالت أني خل ما أنداني أرد سومسونو قبتش بقى لقيت على استاو كمان من بتأمد كيس سوتش ناتشو كزايلك لك على ما ويان مفتيه في اللجان دمي روا راتو تنيم سنو روا راتو من الجني بخزيال جن أندنا قلن جراشو يسراويت قيت أخزابير بأمنت يتبكوتن يورساتشوار بفصوم لب يتكتنوتن متازازاتشنم بفصوم لب بندي هون مصحف قدس يازال بمزمور 119 34 لاي داويت بفصوم لبو اند تازازو يناغرال يغزابيرن سرا لمسراتم بفصوم لب مون اندالبت اندنيا زينا 29 19 نهميا 4 6 لاي يناغرال مسغانام سناقرب بفصوم لباتشن مون اندالبت مزمور 111 قطر 1 لاي يناغرال እሺ እዚሁስ ዲቴል መግባት ስላልፈለኩ ነው እግዚአብሔር ከልብ እንድትከተሉት አይ ገደብ ሳታበጅ እንድትከተሉ እግዚአብሔር ይፈልጋል የትጋ ነው ምትደክሚው የትጋ ነው አቅም ምታጣው እግዚአብሔር እንዲጠይቃል ዛሬ በፍጹም ልብ ተከተል ሁለተኛው በዚህ ሰው ህይወት ያየሁት ሌላ አስደናቂ ነገር እይታው የተለየ ነበር እይታው አብሮት ካሉ አገልጋዮችም ከህዝቡም የተለየ ነበር ያው በጣም የሚገርማችሁ ኢንፍሉዌንስ ለመደረግ ቅርብ የሆነ ሰው ነበር በቦታው በጣም ተጽዕኖ አድራጊ ሰዎች አብሮት አሉ እሱ ግን ተጽዕኖ አይደረግበትም ነበር የራሱ ይታ የራሱ ዓለም ያለው ሰው ነው ለዚህ ነው እግዚአብሔርም የተለየ መንፈስ አለው አለው እግዚአብሔር የተባረከው እስቲ ዘውልቅ 13:32 እንግለጡ እሱ ጋር መቼም በዋናነት የምንፈልገው ቦታ ስለሆነ ነው ከ30 ጀምሮ ላንብ ዘውልቅ 13 ከ30 ጀምሮ እንዲህ ይላል ካሌብም ህዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረስ አለ ከርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ህዝብ ላይ መውጣት አንችልም አሉ ስለሰለሏት ምድር ክፉ ወሬ ለእስራኤል ልጆች ይያወሩ እኛ ዞረን የሰለልናት ምድር የሚኖሩባትን ሰዎች የምትበላ ምድር ናት በርሷም ዘንድ ያየናቸው ሰዎች ሁሉ ረጃጅሞች ሰዎች ናቸው በዚያም ከኔፍሊም ወገን የሆኑ የሆኑትን ኔፍሊም የኤናቅ ልጆች አየን እኛም በአይናችን ግምት እንዳንበጣዎች ነበር ደግሞ እኛ በአይናቸው ዘንድ እንዲሁ ነበር አሉ ይላል ያው ጸላዮች የተላቁት 12 አንድ ጋር 12ቱም ሂዱ ተብሎ ከቃዴስ በርኔ ሙሴን ይላካቸው የነገድ አለቆች ናቸው ተራ ሰዎች እንዳይመስሏችሁ አገልጋዮች ናቸው ተላቁ እዛ ልክ ሲደርሱ ብዙ ጊዜ አነሳዋለሁ የያሱና የካሌብ ይታና የነኛ ያስሩ ይታ እንዳይነት አይደለም
አስሩ ቀጥታ የሚያውት አሁን ተዋግቶ ለመወረስ አይደለ አሳባቸው ስለዚህ ምንም የሚያውት ወታደሩ ነው የሚያውት እና ረጉድ ይያሉ ነው ገባል ሲያዋቸው በለው በለው እና አሁን ሙሴ ሲቀልድብን አሉ አየ አሁን ስጋ በስጋ አረጉት እነሱ ነገሩ እንዴ ያሉ አረ ተራራው እንትሩ ነው አጥሩ ነው የያርኩን ቁጥር እና አሁን በምን ልታፈርሰው ነው ምን አውቄ አሪያኑ ተደረ ተመልከቱ አሁን እስቲ እዛ ግንቡ አጠገብ የቆመውን እየው ሂድና አጠገብ እስቲ እንደመቆምበል ምን አሉ እየተባባሉ ገባ እዛ ጋ ያለውን ነገር አግዝፈው በራሱ ትልቅ ነው ጨመሩበት አገዘፉት እና በቃ ተስፋ ቆረጡ እዛው ይያሉ ኢያሱና ካሌብ ደግሞ ያሉ ኢያሱ ይላል ካሌብ አቤት ይው ዋው ነው አንተ ወይ ጌታ ያለው ራሱ ፍሬውን ተመልከት ይላል እዲ ኡነተም ወተትና ማር አይ ጌታ ይላል ዛፎቹን ተመልከታቸው ቤቶቹን ነኝ ሁሉ ቤቶች የኛ ናቸው ይላል እንወርሳቸዋለን እግዚአብሔር ተናግሯል ይላል ሁለቱ አውርቶ ደጅ ሲገናኙ ሊመለሱ ሲሉ ማለት ነው በተቀጣጠሩበት ሰዓት ተገናኝተው እንዴት ነበር ሲሏቸው ምንድነው እንዴት ነበር ማለት አሉ አስሩ በቃ ሲቀልዱብን አያችሁ አይደል ንኝ አንድ ቤተሰብ ሙሴ አሮንና ማርያም አሉ ሲሉ ካሌብ እንዴት አለ እንዴት ማለት በቃ ጌታ እኮ ያወርሰናል ሲል እስቲ ዝም በላይነት ነገር በቃ ሲሉት በርግጠኝነት ሁለት ሰዎች ሳይስማሙ ባንድ መንገድ አይሄዱም ስለሚል ቃሉ አስሩ ለብቻ ሁለቱ ለብቻ እንደሄዱ አስባሉ ገባለ ለማውራት ማይመችማ ሁለቱ እየተነቃቁ አንዳንዴ እኮ አብርሃው ምትሎ ሰው መምረጥ አለበት ዳውን የሚያደርገን ዝም ብለህ አብርሃው ማውራት የለበት ከዛው ልክ እዛ ሲደርሱ አስሩ ሙሻውጡ ኡዋ ሲባል ሲሉ አስቡ ያ ሁሉ ህዝብ ምን እንደሆነ ሰ ምክንያቱም አገልጋይ ዝም ብሎ ከጮኸ ገባ መመን ይጮሃል ሚስጥሩ ባይገባው ሲጮሁ እያንዳንዱ አስብ የነገድ አለቃቸው ነው የሄደው ወክለው ተሄዱት ሰው መንፈሳዊ ሰው ተብሎ ነው የተላከው ኦ ሲለሱ ምን ሲባል ገሌ ዝም ብሎ አይጮህም እኔ አቋዋለሁ ብለው አብረው ሙሾ ከዛ ካሌብ አየና አጨብጭቦ ተራራ ላይ ወጥቶ ይመስለኛል ያው በጣም ብዙ ህዝብም ስለሆነ አንድ ጊዜ አለ አንድ ጊዜ እስቲ ዝም በሉ አሉ ምንድነው ይሄ ሜዶ ነበር እኮ እስቲ ዝም በሉ አሉ ምንድነው ሲሉት አይዟችሁ አለ የሰራዊት ጌታ እግዚአብሔር እንደነገረን አለ እኔ ሄጄ የሰለልኳት ምድር የሰራዊት ጌታ እግዚአብሔር እንደተናገረው ወተትና ማር የምታፈስ ምድር ናት ጠላቶቻችንን አይቻለሁ ልክ ነው ትልልቆች ናቸው ነገር ግን ጥላቸው ተገፈዋል አለ ሃሌሉያ ኢየሱስ የተባረከ ይሁን ሃሌሉያ ይሄ ጥላቸው ተገፈዋል ምንድነው ጥላቸው ተገፈዋል አለ ይላል ምንድነው ጥላ የሚገፈፈው ገባ ይሄ ፀሐይ ስትወጣ የሚወጣው ጥላ አይደለም የሚያወራው ገባ አይደል እሱ ወዴትም አይገፈፍም ፀሐይ ቆጠች አለ የሚያወራው ሌላ ነገር ነው መንፈሳዊ ነው መጽሐፉ በሌሎች ትርጉሞች ምን እንደሚል ታቃለ their protection is gone አለ ይላል ሃሌሉያ ከጀርባ ያለው መንፈሳዊ አሰራር ከኛ ጋር ያለውን የሰራዊት ጌታ እግዚአብሔርን አይቶ ጨለማው ከላያቸው ሲሄድ አይቻለሁ አጋንንቶች ሲመቱ አይቻለሁና ኑኑጣ እንውረስ እንደንጀራ ይሆኑልናል አለ ይላል ሃሌሉያ እምነት ይሄ ነው በቃ ሌላው ሰው ሙሾ በሚያወጣበት ነገር ላይ አንተ ቆመ ድል መናገር ስትችል ነው ሌላው ሰው ተስፋ በቆረጠበት ነገር ላይ አንተ መሳቅ ስትችል አንቺ መሳቅ ስትችይ ነው እንውጣ አለ እኔ ያየሁት የሰራሁት ጌታ እግዚአብሔርን ድል ነው እንጂ እንደናንተ ሙሾ ላወጣ አልችልም ማለት በጣም ይገርማችሁ ስለዚህ ህዝብ በተለይ በሚቀጥለው ፖይንት ላይ በደንብ ስለማነሳው ነው ኃይለኛ ህዝብ ነው አሁን ካሌብ እኮ እንደ ሲናገር እነኛ አስሩ ሰላዮች እኮ ልክ ያልሆኑት መንፈሳዊውን ነገር ወደ ስጋ መመለሳቸው ነው እንጂ የሚያወሩት ነገር እኮ ዝም ተራ ነገር ሆኖ አይደለም ውሸት ሆኖ እኮ አይደለም ግን እንደ እግዚአብሔር ሰው እነሱ በእምነት መቆም ሲገባቸው ሌላውን ኢንካሬጅ ማድረግ ሲገባቸው ሙሾ ማውጣታቸው ነው ስህተት የሆነው እንጂ እዛ ጋ ያለው ነገር ተራ ነገር ስለነበር አይደለም ይገረመኝ አስሩ ይላል
ቀደም ባነበብኩት መጀመሪያ መነሻለ ያሱ 14 ላይ ባነሳውት ክፍል ላይ ምን ይላል? አስሩ ወንድሞቼ ግን የህዝቡን ልብ አቀለጡ ይላል። አረን ልብ ከመያቀልጡ አገልግሎቶች እግዚአብሔር ይጠብቃል። ገባል ተስፋ አስቆርጧቸው ህዝቡን ሙሽውጥ እና እግዚአብሔር ወዲያው ተቆጥቶ ምን እንዳልታቃላችሁ እናንተ አስራችሁ ማትገቡ ማለት ነው። አትገቡ ታቃለ ወዲያው ነው ሞቱት እነሱ አስሩ። እነሱ ብቻ አይደለም እነሱን ያመነ ህዝብ በሙሉ ምድረበዳ ቀረ። የሰራውት ጌታ እግዚአብሔር ይታመናል። እይታ በእግዚአብሔር ነገር ላይ መቆም ካልቻልክ ሰይጣን ተስፋ አስቆራጭ ነገር አለው። አንድ ነገር ልንገራችሁ። እምነት በእምነት ስትጓዙ ቀደም እንዳልኩት ተስፋ አስቆራጩ ነገር ተስፋ እንዳያስቆርጥ አርገህ መሄድ ስትችል ነው ብለናል። እምነት ማለት ይሄ ነው ባጭሩ። ወይም ያከተመ ሲመስል አንተ ግን ገና ያው ነው እግዚአብሔር ይችላል ብለህ መቀጠል ስትችል ነው። አንድ ጽሑፍ ላይ ሳነብ ኦሪል ሮጀርስ የተባለ ሰው ከአንድ ወንድሙ ጋር ከአሜሪካ ነገር ከሌላ ግዛት ወደ ካሊፎርኒያ ይሄዳሉ። ትንሽ ያላቸውን ገንዘብ አሰባስበው ካሊፎርኒያ ይሄዱና መሬት ይገዛሉ። በድሮ ዘመን ነው። መሬት ይገዙና እዛ አካባቢ ደግሞ በጣም ትልቁ ምርት ያኔ ጥጥ ነው፣ የጥጥ ምርት ነው። ጥጥ ይዘራሉ። ያላቸውን ገንዘብ እንዳለ መሬቱ ላይ ኢንቨስት አድርገዋል። ብር የላቸውም ሌላ፣ ግን እውነተኛ ማኞች ናቸው። ከዛ በኋላ ይሄ ሳንድ ስቶርም የሚባል አለ በዛ ካሊፎርኒያ አካባቢ። አሸዋ፣ የአሸዋ ስቶርም አለ እና ጥጥና አሸዋ እግዚአብሔር ያሳያችሁ መጣና እንዳለ መጣው። ጥጡ ልክ በደረሰ ሰዓት መጥቶ በሳንድ ስቶርም ተመጣ። ይሄ ማለት ምን ማለት ነው? 100% ዳሜጅ ሆነ ማለት ነው። በቃ ለማስተካከል ምን ማትችሉት ነገር ነው። ከዛ እየሮጡ ወዴት ሄዱ መሰለ? ወደ ቸርች ፓስተሩ ጋር መጡ። እኛ ታቃለህ አማኞች ነን አሉት። አዎ። እንዳለ ሳንድ ስቶርም መጥቶ የጥጥ እርሻችንን ድራሹን አጠፋው ሲሉ እንሂድ እስቲ ነው አላቸው ፓስተሩ። ተያይዘው መጡ። ሲያይ ጥቁር ሆኖ አልዳን ጥቁር። ከዛ መሃል ላይ መሬት ላይ ፓስተሩ ተንበረከከና እጁን አንስቶ እንዲያለ እግዚአብሔር ወይ እነኚህ ሰዎች ታማኞች ናቸው ታቃለህ አለ። ለቤት በአስራታቸው ታማኞች በሁሉ ነገር ላንተ ቤት የሚሮጡ ሰዎች ናቸው አለ። እንደዚህ ዝም ብሎ እንዲያይ ነገር ሊገጥማቸው አይገባም አለና ተንበርክኮ እንዲያለ እግዚአብሔር ሆይ የሞተን በህይወት የምታኖር እንደሆን ካውቃለሁ አለ። ሃሌሉያ። እምነት እኮ ሁሉ አየህ። አሁን እዛ ጋር ይሄንን እዛ የኖሩ ሰዎች ቢያውት እብደት ነው አለ። ገባ? በደንብ የሚያውቁት ታሪኩን የሚያውቁ ሰዎች ምን አይነት የሞኝነት ስራ ነው የሚሰራው ብሎ ጸለየና አይዟችሁ አላችሁ። በቃ ብድግ አለ። እግዚአብሔር መልካም ያደርጋል አላችሁ። እሺ ብሎ ወደ ቤቱ ሄደ። በሶስተኛው ቀን ደወሉ። እንዴት እንደሆነ ሳይታወቅ እንዳለ ጥጡ ሪከቨር አድርጎ በስነ ስርዓት በቃላሉ። አሜን ትላለህ? ለሙታን ህይወትን የሚሰጥ አንዳንዱ ወስዶ ይቀብራል። ከወስደ ከቀበርከው ቀበርከው ነው እንደም ይነግራል። ኖ ማለት አለብ። አይሆንም እገዳደረዋለሁ ማለት አለብ። አስጥላለሁ ማለት አለብሽ። እና ይሄ ሰው የተለየ እይታ የነበረው ነው። ሌላው ሶስተኛ በዚህ ሰው ህይወት ያየነው ለመንፈሳዊ ስልጣን ይገዛ ነበር። ለመንፈሳዊ ስልጣን ይገዛ ነበር። ቁጥር 6 ላይ እንደዚህ አለ። ካሌብም አለው ለአምላክ ሰው ለሙሴ ስለኔና ስላንተ እግዚአብሔር በቃዲስ በርኔ እንደተናገረ ታውቃለህ ብሎ ይህን ምድር ስጠኝ ይለዋል ኢያሱ። ይው በመንፈሳዊ አይነት ዝም ብላችሁ ካለካካችሁት እኮ ካሌብ እግዚአብሔር ደጋግሞ የጠራ ካሌብን ስም ነው። ግን ካሌብ ስለ ሰብሚሽን ያውቃል። መገዛት ምን እንደሆነ ያውቃል። እግዚአብሔር በዚህ ነገር ሲሪየስ እንደሆነ ያውቃል። ስለዚህ መጣና እንደ አንድ ምእመን ከህዝቡ መካከል መጥቶ የእግዚአብሔር ሰው ይለዋል ለሙሴ። አይ ጓደኛው ነው በብዙ ነገር፣ ግን ለኦቶሪቲው ይገዛል። እግዚአብሔር አንተ ሾመሃልና ስጠኝ፣ ውረሰው በለኝ፣ ጠላቶችን አባሬ ወርሳለሁ አለው ይላል። ስጠው ውሰድ በለኝ ይለዋል። ሃሌሉያ። አየ አብሮ አደጌ ነው ጓደኛ እንደ አብረን አይደል እንደ ከዛ የተላከ ነው። እንደውም ጌታ ስለኔ ነው ብዙ ጊዜ ተናገረው ለኔ ለራሱ ሲናገር የነበረ ኢያሱ ምን ስለሆነ ነው
ማለት ይችላል ግን እንደሱ ቢል በእግዚአብሔር የእግዚአብሔር ስርዓት ያፈርሳል አይ ስለ መንፈሳዊ ኦቶሪቲ ስናወራ ስለ መንፈሳዊ ስልጣን ስናወራ ስለ ሰዎች አይደለም እናወራው እኮ አንዳንድ ሰዎች እንደዛ ይመስላቸውና ስለ ሰው ከሰው ጋር ነገሩን ሊያገን ኖ እምናወራው ስለ ከሰማይ ስላለው ተዋረድ ቲዮክራሲ ስለተባለው ስለ እግዚአብሔር አገዛዝ ነው አሜን ትላላችሁ ወይ እና አንዳንድ ሰዎች አገልጋዮቻቸውን ዲስሪስፔክት ሲያርጉ ይታያል በዘመናችሁ ያዩም ምክንያቱም ቤቱስ ከመጣችሁ ድረስ የቤቱ ስርዓት መጠበቅ አለባችሁ እና በተቻለ መጠን አግልጋይ አማኝ እንደዛ መሆን አለበት በተለይ ቁጥር 13 ላይ ደግሞ እንዲህ ብሎታል ኢያሱን ባረከው ለዮፈኔ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው ይላል እሱ ነው ሲሰጠው የምታዩት ዕብራውያን 13 17 ላይ ለዋኖቻችሁ ታዘዙና ተገዙ እነርሱ ስለተን እንደሚወስጡ አድርገው ስለ ነፍሳችሁ ይተጋሉ ይላል ለዋኖቻችሁ ታዘዙና ተገዙ ይላል ይሄ መንፈሳዊ ስርዓት ነው መንፈሳዊ አካሄድ ነውና ይሄንን የተጠበቀ ሰው ነው አየህ በቃ መንፈሳዊ ሰው ነኝ ብሎ እንደፈለገ ጥሶ ሲሄድ አታውጥም እሺ ይሄንን በዚህ ላብቃው ወደ አራተኛው የነበረበት ሁኔታና ያየው መረጃ ተስፋውን አልሸፈነበትም በጣም የገረመኝ ይሄ ነው ሌላው የነበረበት ሁኔታና ያየው መረጃ ተስፋውን አላበላሽበትም አላጠፋበትም ነበር ምን ማለቴ ነው አንደኛ ይሄ ሰው አርጅቷል ቀድም እንዳልነው አይደለም ይሄ በራሱ በቂ አይደለም ተስፋ ለመቁረጥ የ85 አመት ሰው መሆን አንዱ እሱ ነው ሌላው ግን በጣም የሚገርማችሁ ምን እንደሆነ ታውቃላችሁ አሁን ሄጄ ተራራው ምድር ስጠኝ ሉረሲል የሚጠይቀው ቦታ ማንም ወንድ ማይደፍረው ለምን አንደኛ ተራራማ ነው ቦታው የሚለው በራሱ ተራራ ነው ማለት በድሮ ዘመን ቤቶች ሲሰሩ ወይም ከተሞች ሲመሰረቱ ተራራን ማከል አርገው ሲመሰረታሉ ለምን ከተማቸውን ፕሮቴክት ለማድረግ ነው በናዳ ናዳ ድንጋይ ድርድረው ነውርታች የሚፈጁት ሰው ስለዚህ ማንም ሊደፍራ አይችልም ማለት ነው ተራራ ላይ የተመሰረተ ከተማ አይቻልም ይሄ ብቻ አይደለም ግን በዚች በኬብሮን ወይም ክሪያት አርባቅ በመትባለው ከተማ ግን ይሄ ብቻ አይደለም እዛ ውስጥ ያሉት የኤናቅ ልጆች ናቸው ይላል ይው ስለ ኤናቅ ልጆች ተረት አለ ሰምታችኋል ተረት አለ አባባል ማለት ነው እስራኤል ሁሉም ያቀው ተረት አለ ይሄ ዘዳግም ምዕራፍ 9 ቁጥር 1 ላይ ስትሄዱ ታገኙታላችሁ ምን የሚል መሰለ በእስራኤል ማነው በኤናቅ ልጆች ፊት ማን ይቆማል ሲባል የሰማው ይላል ሰምታል በኤናቅ ልጆች ፊት ማን ይቆማል ሲባል የሰማው ታላቁና የተፈራው የኤናቅ ልጆች ናቸው ይላል እግዚአብሔር ራሱ ነው እኮ የሚል ዝቅ ብሎ ግን እኔ ግን እንደሚበላ አሳት በፊት ይሄዳለሁ ይላል ሃሌሉያ እና አሁን ይሄ ሰው ያለውን መረጃ ተመልከቱ የኤናቅ ልጆች ይዛሉ ሌላው የተመሸጉ ከተሞች ይላል ፎርቲፋይድ ሲቲ የሚባሉት በግንብ ትልቅ ግንብ ሰርተው ከተማው ውስጥ ሰዎች የሚኖሩ ናቸው በመድፋት ታፈርሰው በዛ ዘመን ግንቡ ምን ልታረጋግጥ ይችላል ወደዛ ቀረብክ ማለት አለቀል እዛ ላይ ወጥተ መውጣቱም ከባድ ነው አይቻልም ቀድም እንደነገርኳችሁ ብትወጣ የሚጠብቅ የተቀጠረ ከተማ ነው እሱ ብቻ አይደለም ውስጡ የኤናቅ ልጆች አሉበት እነኚህን ከተማዎች ግን እሱ ምን ይላል ስጠኝ ይላል ወርሷለው ይላል ዛሬ የትኛው መረጃ ነው ያቆመሽ እህቴ ወንድሜ ጌታ ነግሮ ይሄን አድርግልሃለሁ ብሎ ግን በበቂ መረጃ ድሮፕ ያደረከው ነገር ምንድነው ያስቀመጥከው እግዚአብሔር እንዲላል አንተ ስለደከምክ እግዚአብሔር አይደክምም አንቺ ስላቃተሽ እግዚአብሔር አያቅተውም ተነሽና አንሽው ሃሌሉያ በምድረ በዳ የጣልሽው ልጅሽን አንሽው እንዳላታጋር ገና ታላቅ ሰው ይሆናል ትውልድ በሱ ይታየኛል ተነሽና አንሽው የጣልሽውን እንዳለ አንሳ
እግዚአብሔር በዛ ውስጥ ኔሽን አይቷል ስጠኛለ እና ምን ይለዋል ዝቅ ብሎ እግዚአብሔር ከኔ ጋር ይሆናል እና አባሬ ወርሳቸዋለሁ አባሬ ይላል የ85 አመቱ ሽማግሌ ይውል በመንፈሳዊ ህግ ምን አለ መሰላችሁ ሞል ስትሄዱ እንዴት ነው ሞል ስትሄዱ ተርቀት ገና ስታዩ በሩ ዝግ ነው ክፍት ነው ንገሩ ዝግ ነው አይደል ሞል ስትሄዱ ዝግ አይደለም በሩ ያው በጣም ከመልመዳችሁ የተነሳችሁ አሁን ዝግዩን ክፍት ይሁን ራሱ ጠፍቶባችኋል እንጂ ዝግ ነው አይደል ተርቀት ዝግ ነው ካልክ ዝግ ነው አው ዝግ ነው ዝግ ነው ካልክ ዝግ ነው እነት በቃ መስተዋቱ መጥቶ ተጋጥሞልሃል ዝግ ነው ግንስ ሄደ ልክ ስትቀርበው አጠገቡ ስደር ጅግግግ ክብረ ከፈተላት እስከተቀርበው ድረስ ግን አይከፈትም ሁሉ አንዳንዱ ነገር በህይወት እንደዛ ነው እግዚአብሔር ወደ ነገረህ ነገር ሂድ ዝግ ነው ብለህ አትቁም ስትደርስ ይከፈታል ለዛሬው ያለህን አድርግ አንድ እንግሊዘኛ አባባል አለ ደረጃ ስትወጣ የመጨረሻውን አትመልከት ቀጥሎ ያለውን ስቴፕ ብቻ ተመልከተው ነው የሚሉት ግባስ ለሚቀጥለው አያገባህም አንተ የሚቀጥለውን ቆጣ አንድ ይያልክ ስትል መጨረሻው ላይ ትደርሳለህ መጀመሪያ ግን እዛ 30 እና 40 ስቴር ያለውን ካየው ተስፋ አስቆርጣለህ ለዛ ነው አንዷን ስቴፕ አንተ ውጣ ሂድ ይሄን ሳስብ በመጽሐፍ ቅዱስ ማስተውሳቸው እነ መቅደላይት ማርያም እነ መቅደላይት ማርያም ያው ፍቅር ተራራን ይዘላል የሚባል አባባል አለ ተነሱና በጠዋት ሽቶ አርገው ምን ብለው ተነስተው ማርያም ተነሺ እንሂድ ምናምን ሶስና ምናምን እየተባባሉ ይጣራራሉ እንዴ አንደር ሰዎች ሰምተው ምንድን ነው ልትሄዱ ነው ሲባል ገና በለሊት እኮ ነው የኢየሱስን ስጋ ልንቀባ ሽቶ ይዘን ነው አሉ እንዴ አላያችሁም እንዴ ምኑን እንዴ ትልልቅ ወታደሮች እዛ ሰማይ ስባር የሚያክሉ ወታደሮች በትል ድንጋይ መቃብሩ ዘግተውታል አንድ ሁለተኛ ሲልድ አደረጉት ይላል ኢየሱስን ይሰርቃሉ ደቀ መዛሙርት የሚል ወሬ ስለተወራ አተሙት ይላል ከዛ ውጪ ወታደሮች ጣባቂዎች መሳራ ይዘው የራሳቸውን የዘመኑን መሳራ ይዘው የሚጠብቁ ወታደሮች አሉ እነሱ ግን ይላሉ መሰለ ሄደን እንቀባዋለን የኢየሱስ ስጋ ሽቶ አማየውን ቆሉ ግን ለመሰለ በቃ እንደት ነው ልክ ሲሄዱ ግን ምን እንደወጣቃል ድንጋው ተንከባሏል ይላል ሃሌሉያ ለምን እንደው ታውቃለህ አንተ በእምነት በተንቀሳቀስክ ቁጥር የሰራዊት ጌታ እግዚአብሔር ድንጋው መልአክ ይልክበታል ያንከባልለዋል ኢየሱስ የተባረከ ይሁን ጣልቃ ይገባል ያንተ እምነት ነገሮችን ሼክ ያደርጋል አየህ ጌታ ሲናገር ምን አለ አንዴ ከደቀ መዛሙርቱ ጋር ይሄዱ ፍሬ ፈለገባት ይላል ወደ አንዷ በለስ ጠጋልና ሲያያት ፍሬ የላትም ቅጠል ብቻ ነች ከዛ አንቺ በለስ አለ ጌታ ለዘላለም ፍሬ አታፍሪ ብሎ ረገማት ይላል ለትምህርት ነው ከዛ ምንም ተረግማለች ግን ስቲል እንዳማረባት ነች እሷ ምንም ለውጥ አላመጣች ቃል ወጥቶባታል ግን በማግስቱ ነው ቡልቲኛ ቆስ ሲመለሱ እነ ጴጥሮስ ሰምተው የለያችን ጴጥሮስ ዞር ብሎ ሲያት ደርቃ አያት እንዴ ጌታ የተናገራት አለ በለስ ይሄው ደረቀቻል እግዚአብሔር ያስተማረኝና እንደገልንገራችሁ በህይወታችሁ ለአንድ ነገር ስትጸልዩ በእምነት ጸልዩ እኔ አንዳንዴ እንደዛ ጸልያለሁ በእምነት ጸልይ ተቃውሜው በቃ ደረቀላለሁ አይ ስታሁን እኮ ይወጋይ ነው ሚል መልስ ይነግረዋል ገባ ፍንትሉ አለ እኔ ያገባኝም በቃ ቃል ወጥቶበታል ገባ ቃል ወጥቶበታል በቃ ከዛ በኋላ በሚቀጥለው ቀን አመሰግናለሁ ጌታው ስለነቀልከው ብሎ መጸለያለሁ በቃ እንደ በለሲቱ በስንተኛው ቀን ደርቆ ታገኘዋል አሜን ይባላል ወይ ሃሌሉያ እምነት ነው በቃ አንዲት እህት አንድ ያሉ ጸለየች ጌታ ሆይ ምንድን ያረ የሆነ ነገር እዚህ ስራ አጥቶብኛል ብላ ስትጸልይ ጌታ ተናገራት ምን ሚል የዮናስ ቅል ነው አላት ዮናስ ቅል ታቃላችሁ አይደለ ወጥቶ በኋላ በጻሃይ ደረቀ ይላል ወዲያው የዮናስ ቅል ነው አላት ኦኬ ይደርቃል ማለት ነው አለች
نفس نجاح الشاور ستوست بزينيوم بكل أبطو تبعات قبل زينيوم سوكو يسليتشو بزيم أنت جيت هو يوناس كل يالكو ستل بارات نجاحه بس نجاحه هو لطمة عند قتاي زوتاف من دونه ما من أمنا تقومي بالو نقدر تحاليجو سمات أنا وبتلي يمي قلته يالنا ولزينو غزيابير يتمسكنيهم سلزي مرجع عند أقوماتو تصفاس كورج ونيتا أنبي مالت على اللبن. أشي أمستني يوم. بتجلت على تصفوست يراسون رشا يا وقصون برا كاليف. بتجلت على تصفوست يراسون رشا يا وقصون برا. يو. أهون إخبار كتنا جرلتكو أربعة مستعمتون طال. من ميلو. كبرون ويم كريات أربعة متبالو بوتا يمان نشنيالو. يكاليف نو بلوك إخبار تنا قوار. By the way, لمن دنهم بوتاي فلقو بيك السبي ساتنا لكا مجمع رهيرست يا إبراهيم نبر ميجر ما شو مسافك سوستان بو نزاتا جنيا لا شو زفترة هاي سوستا سر سبات لا سارا راسو يتكبر شو بزانو نهين نوكات عندالو يتسب الكاليب زفترة هاي سوستا سر سمن تملاي هين نحاسا بين نجارال نا ستعنيالو كزاجن ست اخبارم ست يشالو نو ياسوم ست يشالو ايه ورس وس دال تبلو لانتنو تبلو ግን ስቲል ጣላት አለበት ምን ያስተምረናል በመንፈሳዊ ዓለም የካሊብ እንደሆነ ነው የሚታወቀው በምድራዊ ዓለም ግን መናፍስት እየሰለጠነበት ነው እየፈረጩበት ነው አሃ ተነስተሽ መዋጋት ያለብሽም መዋጋት አለብሽ ማለት ነው አፍርሰህ መውረስ ያለብህ መውረስ አለብህ ማለት ነው ተኝታ አትወርስም ልንገር ተዋክተህ የምታስጠለው ነገር አለ ልቀቅ ብለህ ተስፋዬን እግዚአብሔር ያየልኝም ብለ ማስጣል የሚገባን ነገር ማስጣል አለብን ማለት ነው አሜን ትላላችሁ ወይ አለበለዚያስ ጣላት ይፈነጭበታል በተለይ እንዲው እዚው ምራፍ 15 ላይ ካሌብ ያደረገውን ልናገር ቁጥር 14 ከቁጥር 13 ጀምሮ ላንብ ምራፍ 15 እዛው ኢያሱ ማለት ነው እግዚአብሔርም ኢያሱን እንዳዘዘው ለዮፈኔ ልጅ ለካሌብ በይሁዳ ልጆች መካከል ኪርያት አርባቅ የምትባለውን ከተማ ድርሻ አድርጎ ሰጠው እርሷም ኬብሮን ናት ይም አርባቅ የኤናቅ አባት ነበር ካሌብም ሶስቱን የኤናቅ ልጆች ሴሲንን አኪመንን ቴላሚንን ከዚያ አሳደደ ይላል ወገኖቼ እነኚህ ሶስቱ ሰዎች ማለት አገርምን ከተቀጠላቸው ሰዎች ናቸው የኤናቅ የሚባለው ሰውዬ ልጅ አርባቅ የሚባለው ነው የአርባቅ ልጆች ወይም የኤናቅ የልጅ ልጆች ናቸው እነኚህ ሶስቱ ሰዎች ሴሊን የሚባል አኪመንና ተላሚን የሚባሉ ሀያላን ናቸው ማንም ዝም ብሎ ሊያባራቸው ይችላል አይደለም ካሌብ ግን ከእግዚአብሔር ጋር ስለወጣ አባራቸው ይላል ኢየሱስ የተባረከ ይሁን ተስፋህን የሙጥኝ አድርገ ያዝ ኢየሱስ ያስተማረው ይሄንን ነው በእምነት መውረስ የሚገባን መውረስ እንዳለብን በተለይ ኢያሱ ምዕራፍ 5 ላይ ሶሪ ኢያሱ ምዕራፍ 6 ቁጥር 1 ላይ ከዚህ ጋር ተመሳሳይ ሐሳብ አለ እግዚአብሔር መጣና ለኢያሱ ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር ይላል ወርሷም ይገባም ከሷም ይወጣም ማንንም አልነበረም እግዚአብሔር ግን መጣና ለኢያሱ ምን አለው ኢያሱ አለው አቤት ኢያሪኮ ሰጥቻለሁ አለው ንጉሷን በውስጡ ያሉን ሃያላን ከተማይቱን ላንተ አሳልፈህ ሰጠው አለው ኦኬ ብሎ ኢያሱ ቁጭ አለ ሰሰጠኝ በቃ ኦ ብራቮ ጌታ ይባረክ ምናምን አይደለም ያለው እሺ ተነሱ አለ በቃ ጌታ ሰጥቻለሁ ብሎ ስለዚህ ምን እናርክ እንዋጋ እግዚአብሔር ካለልህ በኋላ እንዳይሆን ደግሞ የሚተጉ መናፍስቶች አሉ ወታደር መሆንህን እንዳትረሳ እንዳትረሺ እህቴ እስከመጨረሻው ድረስ ጨክነን መዋጋት አለብን ያን ጊዜ ነው ድሉን የኛ ማረግ የምንችለው የኛ ድርሻ ልጅነት ያመጣል ወደ ተነገረልን ነገር በጊዜው እንድንገባ ቆይተን እንድንገባ ፍጹምም እንዳንገባ ሊያደርግ የሚችል ነው የኛ ውሳኔ አማኝ ሁሉ ጊዜ እግዚአብሔር በነገረው ነገር ላይ መትጋት አለበት ከዚህ የተነሳ ካሌብ ርስቱን ወርሶታል ሃሌሉያ ስለዚህ ዛሬ እግዚአብሔር የሚነግረን ይሄን ነው በማያምን ትውልድ መካከል የተገኘውን አማኝ መሰሉ ሃሌሉያ እንጸልያለን